እውነት ነው ይያለሽ ደስታ ያጣሽ እውነት ነው የለም እኮ አይደለም አለ አለ ሁሉ ነገር አለ አለኝ ከራስሽ አልፎ ለብዙዎች ምትርፊ ነሽ እውነት ነው ሰይጣን ግን የራስሽን እንዳትበይ ያሰቃያል እውነት ነው ቤትሽ ላይ ሰላም የለም አዎ የለም ደስታ አጥተሻል አጥቻለሁ ትዳርሽን ጥለሽ ነው ወይ ጌታ ወይ ጌታ ወይ አንቺ ምታስቢው ይሄ መርገም ያስጨነቀኝ ያለው ከእናቴ ነው አይደል ምትዩ አዎ እናቴ ላይ ያለ መርገም ነው እኔንም ያሰቃየኝ አዎ ከእናትሽ አይደለም ሁለት ስም አለሽ አዎ አንደኛው ሚሚ ነው ሁለተኛው ብርቱካን ነው አዎ በደና ወደ ትዳርሽ ትገቢያለሽ አሜን የፈራው ነበር ጌታው የሷን ነገር እና የኔ ነገር ሳላይ ወደ ቤት አልሄድም ብዬ አራት ልጆችን ጥዬ ህፃኔን የሁለት አመት አልሞላ ልጅ ጠርዬ አምስት ለት ነው የወጣው ከቤትሽ አዎ በደስታ ትገቢያለሽ አሜን ዘርጉል ተሸኖ በግድ ተሸንዶ አንተ ያልከውን እግዚአብሔር ሳላይ አልሄድም የኔ ነገር ካልሰራ ብዬ ነው ባለ ከቀጥለኝም ይግደለኝ አልኩ በቃ ከፈታኝ ይፍታኝ ፈታለሁ ወጣለሁ አልኩት አታት ይቀራልኩ በቃ እንደው እግዚአብሔር አንተ ምታደርገው ነገር ምፈታው አለኝ በማንም አይፈታም አለኝ እውነት እስቲ አንተ ምትሎን እግዚአብሔር አያለሁ አልኩ በምንተ ይፈታል እኔ እግዚአብሔር የቀባው ምንተ እኔ የታሰርኩበት የመጣው ምንተ ነው ያንቺ ነገር የእናትሽ ነገር የመስከረም ነገር ምንተ ነው ምፈታው የትም አትያጭም ሄዳለሁ ብላ ለልጅ ስትል ያሊፈር ከትረቦ የኔ ክብር ማጭኖ በየዝጋብየሩን አስጨንቀው ነበር ዛሬ ክብሬን አይቻለሁ ሙስሊም ነበርኩ ጾመኛ ነኝ እስካሁን አልቀመስኩም ሙስሊም ነሽ አዎ ጾመኛ ነኝ ጾሜንም አልፈተም በየ ያንተን ውሃ ጌታው የኔ ነገር ፍታ በየ ነው ቀመስኩ እዚ አንቺ በኢየሱስም ታያለሽ ሙስሊም ሆነ ስለሆነ አይ በኢየሱስም ማለትም አላሁ አክበር ማለት አንድ ነው ላለው እኔን በኦርቶዶክስ ሃይማኖት ልጄ ሙስሊም ሆናለች በሙስሊም ሃይማኖት የሰማ አምላክ ለእናንተ ለሁሉም ይስማላችሁ አሜን እከሳታለሁ ሁሉ ጊዜ እኔ ግን ባለን ፈርቻለሁ አንቺ ደግሞ ተቀየሪላት ነበር እሷ ማንንም ፈርታለታል እኔ እንጃ ጠይቃት ክብር ለወደደን ይሁን አሜን እሺ ብድግ በይ ብድግ ከኔ መጣሽ ከወላይታ ከወላይታ ከማጋ መጣሽ ልጄ ጋር ልጄ ከሰው ሀገር መጣ ከሰው ጋር አብረ ቆሞ እስቲ ብድግ ሰላም ነው እ እናትሽ ናት አዎ ወርቅ ነሽ ምትባል እሷ ናት ራሷ ናት አዎ ወይኔ አንድ ሰው ጮ አሜን ይበላ አሜን ውሰን እዛ ጋር አሜን ብሎ አሜን ኢየሱስ የኔ እናት ደና ነሽ? ደና ነኝ። ሁሉ ሰላም ነው? ሰላም ነው። አንድ መንፈስ አሰራር ሲስተም ሲሳይ ከሚባል ሰው እሚጣል መርገም አያለው። ምን ያላቀው? ታቂያለሽ ሲሳይ? ሲሳይ አባቴ ነው። አባትሽ ነው? አዎ። አሜን። በሰው ሀገር ትንከራተቻለሽ? እውነት ነው። እያለሽ ደስታ ያጣሽ? እውነት ነው። የለም እኮ አይደለም አለ። አለው። ሁሉ ነገር አለ። አለኝ። ከራስሽ አልፎ ለብዙዎች ምትርፊ ነሽ? እውነት ነው። ሰይጣን ግን የራስሽን እንዳትበይ ያሰቃያል? እውነት ነው። ቤትሽ ላይ ሰላም የለም? አዎ የለም። ደስታ አጥተሻል? አጥቻለሁ። ትዳርሽን ጥለሽ ነው? አዎ። ወይ ጌታ ወይ ጌታ ወይ እኔ ለብዙ ሰዎች መፈታትን እግዚአብሔር ሲያረጋል። አሜን። አንድ ሰው ጮ አሜን ይበላ። አሜን። አሜን ጌታ ወይ አሜን። ሰይጣን ትዳርሽ ዝለሽ ጥፊ ጥፊ ያለሽ ነው። እውነት ነው። እውነት ነው። አንቺ ምታስቢው ይሄ መርገም ያስጨነቀኝ ያለው ከእናቴ ነው አይደል ምትዩ? አዎ። እናቴ ላይ ያለ መርገም ነው እኔንም ያሰቃየኝ። አዎ። ከእናትሽ አይደለም። ሁለት ስም አለሽ? አዎ። አንደኛው ሚሚ ነው። ሁለተኛው ብርቱካን ነው? አዎ። ኢላይ ነፋሱ በካዲዶ ኢናታፋካና ማንታ እኔ ዛሬ ለብዙ ሰዎች ማምለስ ሲሆን አያለሁ። አሜን። ቤትሽ አይፈርስም። አሜን። በደና ወደ ትዳርሽ ትገቢያለሽ። አሜን። የፈራው ነበር ጌታው የሷን ነገር እና የኔ ነገር ሳላይ ወደ ቤት አልሄድም ብዬ አራት ልጆችን ጥዬ ህፃኔን የሁለት አመት አልሞላ ልጅ ጠርዬ አምስት ለት ነው የወጣው። ከቤትሽ? አዎ። በደስታ ትገቢያለሽ። አሜን።
ዘርጉልኝ ተሸኖ በግድ ተሸንዶ አንተ ያልከውን እግዚአብሔር ሰለ አለድም የኔ ነገር ካልሰራ ብዬ ነው ምንሽ ነው እሱ ያ አክስቴ ባል ነው ሰም ተጨንቃ ነው ያለችው ተሾመ ሄ አዎ ማኔ ምክንያት እናንተ ራስ በግድ ነው ከሶቤ ጎትቻት ያወጣውት እሷን ምንድነው አንተ ያልከውን እግዚአብሔርን ባይኔ ሳላይ አለድም አልኩ ባለ ከቀጥለኝም ይቅደለኝ አልኩ በቃ ከፈታኝ ይፍታኝ ፈታለው ወጣለው አልኩት ነፍታም ይቀራልኩ በቃ አትፈጭ ዛሬ ራሴን ሳላረጋግጥ አልሄድም አልኩ ሁሉ ግዜ ተጨነቀው አሜን ምን አለ አንድ ሰው አሜን ያላይ አሜን አይታችኋል ተሾመ አው ያንተን አምላክ ነው ሳላ የኔ ከዚህ አልሄድም ተዳሬም ከፈታው ይፍታኝ ንብረቴም ከቀረ ይቀፈታለሁ ዛሬ ጉድ ሳላ ያለኝ ማለት እኔ እንዶ ትላንት ለይን ነበር ወጣውት እንዶ እግዚአብሔር አንተ ምታደርገው ነገር ምፈታው አለኝ በማንም አይፈታም አለኝ እውነት እስቲ አንተ ምትሎን እግዚአብሔር አያለው አልኩ የናንተ ዘአትና ያንቺ ዘአት በምን ተጅፈታል እኔ እግዚአብሔር የቀባው ምንቴ እኔ የታሰርኩበትን የፈታው ምንቴ ነው ያንቺ ነገር የናንተሽ ነገር የመስከረም ነገር ምንቴ ነው ምፈታው የትም አትያጅም ሄዳለሁ ብላ ለልጅ ስትል አትሄድም ብዬ ልብሶን አስወራው ያ ሊቨር ሪካርድ ይደቦ ሁዳ ካላባንታ አንድ ሰው ጮዋ አሜን ይበላ አሜን እጆቻችሁን ዘርጉ አሜን የክርስቶስ የኢየሱስ የደሙ ምልክት ነው ሂድ ቶሎ በል የደም ነው ደም ነው ከተዳሯ ከቤቷ ከዘሯ ከቤተ ሰቧ ሂቶሎበል ህይወቷን ያሰርክ ዘሯን ቤተ ሰቧን አቀኗን ጉልበቷን ልጅነቷን ወጣትነቷን የበላ አንድ ሁለት ድምጽ አሰምተ ለቀ በረከቷን ሂድ አንድ በኃይል በኃይል አንድ ሁለት ለመጨረሻ ቻው መጣ ጌታው እነ ነገር መጥፈተው አንተ ነህ እኔ አልችልም ለምንድን ነው መታሰቀዩ እኔ ሰው ተቸግር ያለው ስልም ረዳለው አበላለው አጣጣለው ሰጠኛል ለምንድን ነው ጌታው ምን አጠፋ በደልኩ እስቲ ይቅርበለኝ ይያልኩ ስም ነው ማስጨነቀው እግዚአብሔር የሚያይሻል መሰለሽም አላይ እኔ በቃ እኔ ምንም ጠርቼው አላጣም ከሱ በል ያስጨንቀኛል በቃ ዝም ብሎ በቃ ኑሬ ከንቱ እንደሆነ ነው የሚታየኝ በቃ እኔ ሞት ሞት ነው የሚሰኘኝ በትዳሬም ደስተኛ አልሆንም በቃ ምንድነው በወንድሞቼ በእናቴ በሁሉም እያልኩ እኔ በቃ ስልክም ዘግቼ አቅጣጫዬን አሳጥቼ በቃ እንትን ይጨነቅ ነበረ ብቻዬን ትዳሬ ውስጥም ሰራለሁ ደስተኛ አልሆንም በቃ አለቅሳለሁ ያለ ነገር ሁሉም ነገር ያለ 80ንም ሰርስን እሱም ቢስለኝ እስቲ እግዚአብሔር ወይ በእነዚህ አራት ልጅና እዛና ተጋ አንድ ልጅ አለኝ እሺ ለኔ ታስተካክልልኛለ ብዬ አው እግዚአብሔር ወይ አንተ ማታደርገው ነገር የለም እኔ በእነዚህ ልጆቼ ተስፋ አድርጌያለሁ ንብረቴንም አልፈልግም ግን ሰራለሁ አገኛለሁ በረከትም አለ እሷ ምን አላት እሷ ትሰራለች ታገኛለች ሉኛ እኔ ጌታ ወይ በሬን ክፈት ብዬ ነው አንተ ሞጣው ላለሁ በሰው ሀገር ከፍታ ሰጥቶኛል ግን እጨነቃለሁ በቃ ሁሉ ግዜ ከዚህ በኋላ ምስጋና ብቻ አሜን እመጣለሁ ለእግዚአብሔር ክብር ይሁን አሜን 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 ለወንድሞቼም ለልጆቼም ለደስታ ለቤተሰቦችሽ ለዘሮችሽ ከዚህ በኋላ መፈታት ነው አሜን ሂጂ ቀና ብለሽ ግቢ አሜን በሞገስ አሜን በከበረ ምስጋና አሜን ብድግ አሜን እሺ ለሁላችሁም ይስማ ምናልሽ ለኔ ሰማ እግዚአብሔር ለሁላችሁም ይስማ ወናት እግዚአብሔር ማይችለው ነገር የለም ተናቅ እንጂ ያልፍልሃል ወናት እናቀለው ለጊዜው አለኝ ግን እናቀለው ንቃቴ መች ነው እግዚአብሔር የኔ ክብር መች ነው ብዬ እግዚአብሔርን አስጨንቀው ነበር ዛሬ ክብሬን አይቻለሁ ለጌታ ክብር ለነገስታት ንጉስ ሙስሊም ነበርኩ ጾመኛ ነኝ እስካሁን አልቀመስኩም ሙስሊም ነሽ አው ወይኔ የኔ ጌታ ወይ አንድ ሰው ምን አለ ጮህ አሜን ያለ አሜን ድገም አንተ በደንብ አሜን ብላ አሜን ዋው
ሙስሊም ነሽ? አዎ ጾመኛ ነኝ። ጾመን ማልፈታም ብዬ ያንተን ውሃ ጌታው የኔ ነገር ፈታ ብዬ ነው ቀመስኩ እዚ። ሃሌሉያ አሜን። አሁን ቀመሽ? አዎ ደስ ብሎኛል። ጠግቤያለሁ ጠግቤያለሁ። ትልቅ ደስታ ነው የሚሰማኝ። ይሄ ጌታ ምን አይነት ጌታ? የተለየ ነው። መጀመሪያ ማምናለሁ ውስጤ በጌታ ነው ያለው፣ ግን ሙስሊም ለስሙ ነኝ። እንዲህ እላለሁ ሁል ጊዜ ስጸልይ እግዚአብሔር ይላል። ባለቤቴ አንድ ጊዜ የሆነ ነገር ሲመሰክርልኝ ምን አለ? የአንቺ ጠንቋይ ወንጌላዊ ነው አለ አለኝ። ፈሪቼ ስልኬን እንዳለ አቅጣጫውን አጠፋሁ። እሺ ዛሬ ይኸው ከፍታለሁ ከእንግዲህ በኋላ። ሃሌሉያ አሜን። ከዚህን ሰዓት ጀምሮ የእሷ የትዳሯ የልጆቿ የወንድሞቿ የእህቶቿ የዘሮቿ የቤተሰቦቿ የዘር ማንዘሯ ታሪክ ይለወጥ። አሜን። ለብዙ መድኃኒት ትሁን። አሜን። የሚቀጥለው ምዕራፎቿ ተፈታ በፊትህ እንደ 24ቱ ሽማግሌዎች ቀን ከሌሊት ለአንተ የምዘምርበት ይሁን። አሜን። ሰንሰለት ተበጥሷል። አዲስ ነገር ታያለሽ። ቤትሽ በደስታ ይሞላ። ጎዳናዎችሽ ሁሉ የቀኑ ናቸው። አሜን። ተፈጸመ። አሜን። እንኪ የምስጋና ቀን ነው ለኛ ዛሬ፣ አዲስ ቀን የዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችንን ሰርቶልናልና ስራችን። የምስጋና ቀን ነው ለኛ ዛሬ፣ ለአዲስ ቀን የዝማሬ ኑና መስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን። ሃሌሉያ አሜን። ታምር ይሁን። አሜን። የልጆቿን ከፍታቲ። አሜን። የልጆቿን ድልቲ። አሜን። የልጆቿን እረፍትቲ። አሜን። የልጆቿን ካሳና ክብርቲ። አሜን። የልጆቿን እርካታ ለውቲ። አሜን። በኢየሱስም ወግ አሳያት። አሜን። አሁን አርፋ አንተን ያከበረች እግዚአብሔር ሆይ በደስታ የምትኖርበት ዘመን ይሁን። አሜን። የሷም የዘር ሐረጓ ታሪክ ይለወጥ። አሜን። ይቀጥሉ ምዕራፎቿ የምስጋና ይሁን። አሜን። ስለሆነ ተባረክ። አሜን። እናታችን ወርቄ። አቤት። በምስጋና ነኝ። አሜን። ይመጣለሁ። ሰላምሽ ተመለሰ። ሃይማኖቴ ኦርቶዶክስ ነው። ግን ኦርቶዶክስ ነው ወዳለሁ። ይቀየራት ነበረ ሁሉ ጊዜ ማለት ነው። ጴንጤ ብትሆኑ እኛ ቤት ሁሉም ይቀየራል ስላት ነበረ። እከሳታለሁ ሁሉ ጊዜ። እኔ ግን ባሌን ፈርቻለሁ፣ አንቺ ደግሞ ተቀየር ይላት ነበረ። እሷ ማንም ፈርታ ነው ታለ። እኔ እንጃ ጠይቃት። ወርቅዬ። አቤት። አቤት። ደስ አለሽ? ደስ ብሎኛል በደንብ። እውነት ደስታ አይቋረጥ። አሜን። የተወሰዱ የተያዙ ነገሮችሽ ሁሉ በኢየሱስ ስም ይመለሱ። አሜን። ከባድ ስለት ሳምንት ከሰጠኝ መጣለሁ ብዬ ቃል ምን ስለት አለኝ ለዚህ ለቤተ ክርስቲያንክ እሱ ከሰጠኝ የተያዘ ነገር ከለቀቀኝ 200,000 ብር ይዤ መጣለሁ ብያለሁ። ከሰራለኝ ይውሰድ። ኦሮ አንድ ነገር አለ። እውነት በልጅ የተቸገረ ሰው መጥፎ እንትን ቃል የለውም። ልጆቼ ግን ለማንም ታዛዥ ናቸው። ትልቁ ልጅም ወደ የሲኖ መንጃ ፈቃድ አውጣ። ልጆቼ ከእኔ ተርቧል፣ ተጠምቷል፣ ችግር ያለው አመት ሙሉን ክራንች አመት ተራምጄ ስቃይ ሙሉ ተርብ ያለው ከዚች ልጅና ብዙ ስቃይ ያየሁት ሰው ነኝ። በጣም ግን እግዚአብሔር በስቃይ ያሳልፈኛል። አሁን ግን ትልቁ ልጅ ይሄ አሁን ልጁ የሚጮህበት ወደ ውሻ ሰርቶ እንደገና ትንሹም እሱ አላየች ቀንና ማታ አለቅሳለሁ። እግዚአብሔር እንደው በፈለኩ ሃይማኖት እነኝን ሰው ልጆች ለውጥና እንደው ለታሪክ ያበቃኝ እያልኩት እየለመንኩት ነው። የልጆች ቀልብ ተመልሶ ከዛ ከውሻም ከጫትም ከምኑም ከተመለሰብኝ እኔ ላንተ መጥቼ ይመሰክርልሃለሁ። በደንብ ይመሰክርልሃለሁ። በረከቷ ተመልሶ ለጌታ ቤት ምን አለች? ሳምንት ድረስ ያንተ አምላክ የልጄንም የኔንም የፈታኝ አምላክ ከሆነ ሳምንት የታሰረ ነገር ከቅድም ቡኩን አሳይቻለሁ። ተፈታ። በቃ አሁን ከተፈታ 200,000 ብር አምጥቼ እሰጣለሁ፣ ቃል ገባለሁ። እጆቻችሁን ዘርጉ። አንቺ እጅሽን እንዴ አርግ። እንዴ አትመርከክ። ለጌታ ክብር አንተ ለልጆቼ እኩያ ነክ። እውነት ነው። ለማ ክብር? ለእግዚአብሔር ክብር።
أنت يلي جوتشي مندنا أكويانك يناتي أكويانك بيسوس يدمو قلبت آمين عندي أرجي جيشن إيش آمين يلي جوتشام يسوام يبيتوام يزروام تاريخ تغير آمين إنكش آمين وركي آبيس إيش ألاند زيد تمنش ولج ثام مالج يلي يلي جيلج ثام مالج تفهموز مالج آمين إنكش سمي وركينو بلش نغرشينيا التن على نغركو ما نو مياقو اغزيابير تفصم امين تمرو تمامرو يفتالني ايمانوتي كن بتام اكراري اورتودوكس ني يپنتي ايمانوت ودالو كوطاو سامنت الكونيان كبيت اي امست كبيت تكرايالي ليجي دمو يليجي مس دمو عامت بامت اوبريشن هنا بشتهنيا حصانوتو كنيله مولو سلايت نو اغريش ولايتا سودو كتما سودو ابيتات شيرت مارميه بستجرباس بيب يت يت مارميه بستجربا وين بيت بستجربا ابيتات شيرت يتسرانو بفيتي مسغانا انغدي انچ بيت لا زنانل امين يا الله وين تكبي يالو ما قرشا لا يطبقي امين ايش ايش امين امين ወዳቸው አለ ያንተ ያገለጋዮችም ላንተም ላገሩ በሙሉ እግዚአብሔር እድሜ ይስጣችሁ አሜን እኔን በኦርቶዶክስ ሃይማኖት ልጄ ሙስሊም ሆናለች በሙስሊም ሃይማኖት የሰማ አምላክ ለእናንተ ለሁሉም ይስማላችሁ አሜን ሳምታችኋል ያላችሁን አንድ ነገር ላስተኩኑ ከቅርታ ጋር ማለት እጫው ነው ተሾሜ ባለቤት ናት ትሰራለች መናገጃውም ወዴት እንደምገባ አላቅም ታለክሳለች ትላንት እንደዚህስ ካልታነቅ ስትል ነበርች ለምን ትታነቅ ያለሽ አትታነቂ ምን እግዚአብሔር ካለ እኔ እሱ ከረዳኝ አንቺን ረዳሻለሁ ችግር የለም አንቺ ከምትታነቂ እኔ ምን አገኛለሁ አታለክሽ ማልኩት ሰው ቤት አሁን ተደብቀያለችው እዚህ ገብተን ወተን ነው ያመጣናት እሷን ድግበኝ ከዚህ ሄዳችሁ በረከቷ እንዳለ ተሰረቀ እሷን መናገጃ ተሰጣታ ነው ይጠፋል እኔ መናገጃ እኔ 10 ሺህ ብር በሆነ ማሽ እግዚአብሔር ከዚህ መንገድ ከከፈታኝ ሰጥሻለሁ ታንቀሽ አትሙቺ ምንድነት ላንቺ ሰው ያጎተ ልጅ በነጅ ነው የተወለደችው ቺስ ጓዋ ነው እንጂ እና እናት አባት እሷን አላሳደጓትም እኛ ነን ሞቶ አሳደገን ወገን የላትም ባሏ በጣም ይዋናቸው ደሞ ለሱም ተራካቢ ዛይለም እኔ ያንን እግዚአብሔር መንገዱን ከከፈተልኝ እርግጠኛ 20 ሺህ ብር ሆነ 30 10 ሺህ ብር ሆነ ላንቺ የዳሽን ከፍላለሁ ታንቀሽ አትሙቺ ብዬ እሱም ታገኛለች ወዴት እንደሚጠፋባት አታውቅም አይበላም ምንድነው እንላለን ከዛ መስከረም ወይ ለምን ቸርች አትሄጂም ስላት ቸርች ያስጠላታል በቃ እስቲ ነይ ዛሬ እኔ ለምን እንዳነሳሳኝ አንቺን ሳለው ዛሬ ድምብዬ እዚህ ከገባ በኋላ ባጃጅ እየ ከልጅቷ ጋር ከዚህ ቱና ጋር ይዤ መጣሁ አንድ ሰው ምን አለ ጮሃ ምን ያለ እንዴ አንተ ፍዘዝ ቆይ አንተ ስትበዝ ሌላው ይጎበኛል ታጋበ ወደዚህ ክርስቶስ ኢየሱስ የደሙ ምልክት አሜን ታጋ ባሏ ሲቀየር እሷ ለራሷ ተጠፋለች የክርስቶስ የደሙ ምልክት ነው ደጇን የዘጋ ነገሯን ተስፋዋን ህይወቷን ኑሯን ያጨለመ ማንኛውም ጭጋግ የተገፈፈው አሜን የክርስቶስ የደሙ ምልክት በላዩ ውሏም ማዳሯም ናፍቆቷም ራቧም ጥማቷም ከዚህ በኋላ አንተን አንተን ከቤትም ያወጣት ኃይል ሁሉ በኢየሱስ ደም ይገልበጥ እነዚህ እጆች ለበረከት ይሁን ሰርታ ውጤት ቤቷን በደስታ ሙላ ታሪኳን ለውጥ በክብራ አቆማት ተፈጸመ እንኪ እድ ያን ወርሽ አንቺን ደስታለሽ ደስታ ሳንበላ ጠግበናል ሳትበሉ ጠገባችሁ አዎ ወገን የተቸገረ ሰው ሁሉ እግዚአብሔር ይድረስላችሁ እኛን የሰማን እግዚአብሔር እናንተንም ይስማችሁ እዚሁ ሳትቸገሩ የመጣችሁ ያላችሁም ለሁላችሁንም እንቆቅላሻችሁን እግዚአብሔር ይፍታላችሁ እነት ላለው እግዚአብሔር ሁሉንም ይችላል አይችልም አትበሉ ራሴ አይቻለሁ ክብሬ ከእንግዲህ በኋላ እነት ክብሬ ተቀበረ ነገር ይመስለኛል ግን ዛሬ እንደተከፈተልኝ እንደተከበርኩም አይቻለሁ ከፍታ ላይ እንደወጣ ነው የሚታየኝ እነት እግዚአብሔር በጀመረም አክብሮኛል ብዙ ንብረትም ሰጥቶኛል ሰራለሁ ጎበዝ ነኝ እኔ ጎበዝ አይደለም ግን እግዚአብሔር ነው እሱ በሰጠኝ ብርታት እንደው ከወንድ ሰው ጠንካራ ነው ሰው ያደንቀኛል ግን በሁሉም ነገር በባለፈው ቤቴ በኩል አንቺ ምን ትሰራለሽ ምናምን ስለኝ አይ ችግር የለም አለማወቅ ነው ላለው እግዚአብሔር ወይ እኔ ነገር መታደርገው አንተ ነህ እኔ ባንተ እጅ አልወጣም አንቺ በኢየሱስም ታያለሽ ሙስሊም ሆነ ስለኝ አይ በኢየሱስም ማለትም አላህ አክበር ማለት አንድ ነው ላለው
ሙስሊም እዛ ለሰግጀ ሄደሽ ማለት ነው በኢየሱስ ስም ካሽ ምን ትያለሽ ካሉ ችግር የለም ሁሉም ይሆናል አልኳቸው እና ዛሬ እኔን የሰማኝ እግዚአብሔር እናንተንም ይስማ ታርካችሁን ይቀይር የኔን እንደቀየረ እሱንም ደሞ ጸጋውና በረከቱን ያብዛለ ጤና ይስጠው እግዚአብሔር እኔ ምንም ማለት አልችልም አቅም የለኝም አቅም ያለ እግዚአብሔር ለሱ ይባርክለት ይጨምርለት ተፈጸመ ሃሌሉያ በደስታ እንገናኝ